የተወደዳችሁ ቤተሰቦችና ጎረቤቶቼ እሺ ከድር የማይመስል ነገር ለሚስታችን ጋር አጣው ጽርቆ ቀርቆብኝ በውል በኮነነኝ ይባላል መጀመሪያ አነጋገሩትን ያስተካክሉ የተወደዳችሁ ምን ወደድ ነው ከማንም ነጫጭ ባጋ ተመሳጥረው እርቃናችን ያስቀሩ ነበር ይሁን ከድርይ ነገሩን እየተፈጠራችሁ አረ ከድርይ አይበሉ እቺ የምትሮፊ ድራውጥሩኝ ያልኩኝ እኮ ነው እኔ ብሬ ብቻ ነው ፈልገው ከከድር ብለው ጥሩኝ ይሄን አይበሉኝ ያመኛል በቃ ነኝ አይ ምን ነው ምን ነው እናቲ ሆና ነው አለ ምን ነው እሺ ደግሞ በደንብ እኮ እየሰማችሁ ነበር በቃ ድንገት ሁሉም ነገር ትዛለኝ ምንድን ነው አቆ ነው ተቆጣው እ አይዞሽ ለዚያ ነው ግድቡ እንደተነደለበት ውሃ ቷ አብሎን ባሽ ወረደው እኔ ልጄን እኔ ልጄን ልጄ አይበሉ ሰው ደሞ ልጅ ይላል እንዴ ልጅውት ቦን ኖሩ ደሞ ምን የተነካብላን እሜቲት ዘመን አይደሙኝኝኝኝ ምትርትል ሴትዮ አንድ ነገር እንዳይናገሩኝ ምር አንድ ነገር እኔን ሰትዮ እኔን አረ በመንገሻ ሞት አንተ መንገሻ የተሻለ ልጅ አይደለችም እንዴ ለሞት ልጅ ሶስተኛዋ አንቺ እኔ እኔ ዓለም ሽንት ጨርቅሽን ቀይሬ እቼቼ ፈረስ የብያ ሳደኩሽ እኔና መንገሻን ወደ ላይ ወደታች እኛን ለማቅለል እንዳታስበው እንዳትሞክሪው እንደዚህ አይነት ነገር ይው ዓለምዬ ይው እናቴ ተው ማዬ ይቅር ይቅር ማዬ ደሞ በዚህ በጣይ እንደገና በዚያ ላይ ደም ብዛት ኮሌስትሮል ከፍ ይልብሽ እደብለኔ ነው ተው እናቴ አታየም እንዴ ያለችን እንኳን አልሰማህም እኮ አልሰማህም ስሚ እኔ በእውነት አሁን ምንም ምለው ነገር የለም እንውጣና እንደ ልጅነትሽ ጭንሽ ውስጥ ገብቼ በደግስ አረግልሽ ልክ ትገቢያለሽ እቺ ሰትዮ ነው ያልሽኝ አይደል እንዳትረሻት አይ አለ የዛሬ ልጅ እንደ ድሮ ልጅ መስሎሽ ማለት ነው ያልወለድኩት ልጅ አባባ ቢለኛ ፈንዳባ ዳባለኛ ልጅ ሰትዮቱ ማናል ሰትዮ እንዴት ሰትዮቱ ነው ያልክ የማና ሰትዮ እኮ ያገር የኢትዮጵያ የህብረተሰብ እኮ የህዝብ እኮ ተረት እኮ ነው ምሳሌ እንደ ሂሳብ እንደ ቁጥር አታጣፋ አንቺ ሰትዮ አልክ የትኛዋ ሴት ይሄን እንነጋገር እጃጅ በጥፍ እንዳለች እንነጋገር አይ እንደው እንዴት እንዴት ምንድነው እንዴት ማለት የማና ሴትዮ ነው ማለት አለ እንዴት ነው ቀበቶ ልፍታ እንዴ አደባባይ ያምርሻል በአደባባይ ላንቺ በየቀበቶ ልፍታ ነኝ ልምታስፈጅ መንገሽ ጋሽ በጊ እኔ እኮ እንደዚህ ዳ እንኳን ተቀምሮባችሁ እናንተ ፍቅር እኮ ይገርም ይያል በቃ እኮ አደል ተገኝ አቤት አታሽቋል እሺ ውፍ አረ በእናታችሁ ሌላ ነገር ነው ልንነጋገር ነው ታነ ምንድነው ዝም ብላችሁ የምትጫቃጨቁት እንደወረረ ምን ላርጋይንዬ አትሰሚም እንዴ እነቷን እኮ ነው አይንዬ የምትለው ጭቅጭቁን ተተን ወደ ተገቢው ውይይት እንግባ አረ ወገኖቼ ባካችሁ በእኔና በቤት የደረሰ በእናንተ አይድረስ አረ የምጣዱ ያለ የንቅቡ ተንጣጣሉ ደግሞ እናንተ ምን ሆናችሁ ነው በእኔና በወንድሜ ከድር የደረሰ አይድረስ እንጂ የሚባለው እናንተ ደግሞ ምን ሆናችሁ አንተ ደግሞ እንደ ከእናንተ ምን ሆናችሁ እንደምን እንደ ጓደኞች እዚህ ውስጥ ተጎዳ ሰው የለም መቼም ወገኖቼ በእውነት ይሄ ችግር ሁላችንንም ሰለባ አድርጎናል ከዚህ ችግር የተረፈ ማን አለ ለዚህ ችግር ግን ዋነኛ ተጠያቂው ማይክ የተባለ ነጫጭባ ፋሽስት ፈረንጅ ነው ልንገራችሁ ስለዚህ ይሄን ፋሽስት ፈረንጅ እንዴት አርገን እንቆጣጠረው የሚለው ላይ ብንነጋገር አይሻልም በቃ ምንም የሚሻል ነገር የለም ወገር አይደለም ዋናው አበቃ አይሻልም የኛ ችግር ፈረንጁ አይደለም የኔ ችግር የኛ ችግር ሁለት ባልና ሚስቶች ናቸው በቃ እነሱ ብቻ ናቸው ችግር ስነ ስርዓት ስነ ስርዓት አቶ ከድር ስነ ስርዓት ግን ያስ እንዴ ትናንትና መንገድ ላይ ስናልፍ አፍሰ እንደቃ ኮካ ጋብዘ ሄራስ ላይ ሰቅለህን አልነበረም እንዴ እንዲህ ባንድ ጊዜ ማፈር ልታልሰን አትችልም በገዛጃችሁ ለያስከራችሁ ምን ምን ቢኔ ምን አባ ስነ ስርዓት አባርተታችሁ ላሱ ማኛ ስነ ስርዓት ግን ብያለሁ ምን አገባኝ አንዴ ነገር ልንገር አቶ ከድር አንዴ ቁርጥ ያለው ነገር ልንገር የመጨረሻው እንደው ካንጀቴ ከልቤ ሆነው ልንገር ይኸውልህ እንነጋገራለን እንመካከራለን ወዳይ ዘመድ ጎረቤት ሆነናል ተባብለን መጣን
ተቆራርጠን እንዳንልያይ ይሄው መቃብር ላይ እንዳትቆም መቃብር ላይ አልቆምም እንዳንባባል አው ይሄን ነግሬሃል ነግሬሃል አባካቹ ይወላቹ ጋሽ መንገ ሁላችንም እንደ ትልቅ ሰው እንነጋገር እንጂ ለዚህ ጉዳይ እኮ እያንዳንዳችን የበኩላችን አስተዋጽኦ አድርገናል ለምን እንደው እንደ ትልቅ ሰው ማን እንነጋገረው እህ አንቺም ተገለበጥሽ አንተም ተገለበጥክ አይደል ቅድም ከኔ ጎን አሁን ከነሱ ጎን ማህር ሰፋሪ ነገሩ በናታይ አንተ ይውል እንዳትሰርበኝ እንዳትሰርበኝ ራስህን እኮ ሰደብከው ነው ምን ብዬ ነው አንተንም ሰደብ አንተ ስለ ስራታ ያርግ ራስህን ምን ብዬ ነው ሰደብው ነው እሱን አይምሮ ካለ አይምሮሁን ጠይቀው ኤክስፓየር ካላደረገ ይመለስልሃል ራስህ ተሰማኛለህ ወድ በከዲር ከዚህ በኋላ አንድ ነገር እናገራለሁ ብትል እመታሃለሁ ሙጅ ወለኝ ዝግ ለተበታይ ሙትል እመታሃለሁ ጥልሴስ ልማዱ ነው አይኔ አታስቋሉ ጋሽ መንጊ አሳያለሁ ጋሽ መንጊ ይሄን ሰውዬ ግን እንዴ ሰርባሉ አርበርባክ እንደዚህ ነው ተነጋግረን ምን ንግባባ ምን ሆናችሁ ነው አጂ ደቦ ምን ምንሽ ምን ትንጫጩ የማባጅ ልጅ ዙ እንዴ ምትለፈለከው አ ማንነቴ ምን ያረግላል ክንፋኔ ተሰበረች እርግብ ታቃለ እሷ ማለት እኔ ነኝ አንድ ነገር ንገራችሁ እኔ በቃኝ ከዚህ በኋላ እኔ ሳልፈቅድለት በዚህ ስብሰባው ላይ አስቀድሜ እናገራለሁ ያለ ቢኖር ጉርድ ከራስ የጠቦከኔ ነው በቃ ፉቀይ ፉቀይ ሱቀይ ሱቀይ ወፍተራ ዲስ ዝባሉ ኮና ማለት ነው ምን እንዲ አሳሳጁ አላልበዛም እንዲ አሁን እዴ ቺ ምን አመንቴ ምን ያወራል ይሄ ይሄ ስካውን ስንት ቦታ አየን ማለት ነው ያው 6 ኪሎ የሰማታቶችን ሀውልት አርብ ያርብኞች ሀውልት 4 ኪሎ እዚህ ብሔራዊ ሙዚየም ደግሞ 5 ኪሎ ለጋሃር ራስ መኮንን አሁን ነው ምንገኘው እንግዲህ ያው ከድላችን ሀውልት ስር ነው አይበቃንም አየ ፈርናንዴስ ኢትዮጵያ የብዙ ታሪኮች ባለቤት ነች አው ያው ላይክ የጥያ ትክል ድንጋይ አክሱም ላሊበላ ይሄ የፋሲል ግንብ ጦና የውርዶት ጉራጌ የሱፉ መርዋሻ እንደውም እዚ አቡ ጃፋር ሚሉት ጂማ አራ ኤርታሌ እዚ ሙቃገር አራ እናርፈዋለን እንዴ አርፈዋለሁ አይባልም አማርኛ በተክለኛው መንገድ እንድለምደም ፈልገው አውቀዋለሁ ነው የሚባለው እሻልቃ እሻልቃ አይውላ አሁን ምን ገኘው ደሞ በኢትዮ ሶማሌ ጦርነት ከኢትዮጵያ ጎን ለቆሙ የኩባ ዜጎች እንዲሁም የኢትዮጵያ ጀግኖችን የሚዘክር ድላችን የተባለ የኢትዮጵያ ኩባ የወዳጅነት ፓርክ ይባላል ይሄ ደሞ የምታየው ማለት ወይ መንግስቱ ኃይለ ማርያም እሱ ነው የሚጫወትበት ምን አልከኝ አይ አሪፍ ነው ፈርናንዴዝ አሪፍ ነው አይባልም ጥሩ ነው ሸጋ ነው መልካም ነው የሚባለው በቃ እሺ ይመች አንተ ሰውዬ አንቺ ሴትዮ ምን አይባልም የኒውዮርክ ነይ ማናቲ የኒውዮርክ አይደለሁም አሰው ባተም ሰሲብሽ አረ አሪየስ ነው ድሮ ታፍተይ ብለሽ ነው እንደው እኮ የወርቅ ፍልቃቂ ስለምትመስ ቆንጆ ስለሆንሽ ማቆላመጤ ነው ይሁን እሺ ምን ልርዳሽ አረ እንደው በሶስተኛው ዓለም እየኖርን ምን ልርዳሽ ይባላል እንዴ ስሚ እንጂ እንኳን እኔ አንድ ግለሰብ ቀርቶ ሁሉ አፍሪካ ሲረዳና ሲረዳዳ አይደል እንዴ የሚኖረው ጉደኛ ሴት ነሽ እንዴ ከጉድም ጉደኛ እንጂ እኔ የምለው ወርቀዋ እዚህ ነው እንዴ መስሪው አረ ያለ ዛሬ መጥቻለሁ አልቀም ጎሽ ለሞትልሽ እኔንም እኮ ስብሰባ ብለው ጠርተውኝ እንዴው ሲያለፉኝ አሉ ያልፈልኳቸው ቦታ አለ ብለሽ ነው ለሰርግ እንደተደለዘ በርበሬ እንዲው ፀሐይ ሲቀጠቀጠኝ ማለት እንጂ ሰራጮን ይስጣቸው እኔም እኮ የኔ ጉዶች እዚህ መሰብሰባቸውን ሰምቼ ነው የመጣሁት ያንቺን ጉዶች ናቸው እንዴ እንዴ የኔማ ብታይ ሰማይ ምድሩን የማይፈሩ ከጉድም ጉደኞች ናቸው ይሄ የጉደኞች መሰብሰቢያ ቦታ ነው እንዴ አረረረ አይደለም ይሄ ማናት የጀግኖቹ ቦታ ነው የጉደኞቹም አይደለም አይገርምሽም ከገዛ ሱቄ ጫማዬን አንስቼ ሰጥቼ በነፃ የራይድ ትራንስፖርት ሸኝቼ እኮ ነው በቁሜ ሾፌር የተሰራሁት የባስ አላገርን አትልቀ አቃሉ እኔማ እንጀራ በሚጥሚጣ ይምበልቶ ልሙትልሽ ኤርገንዶ ኤርገንዶ ስልኬን ሲሰርቅ
بتببر نيت يازو ليعمل تصير باي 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 جيبي سايت بتام سفي مثلا سلازي ينينم يانشن مغدوش بغرام فلغاچو وش طرو حساب دي دربي ابر امبس ياسر يبال يله باي ما ياشني مالناش ما قصاو غدلي ماتشم تغني يا بيه انت ترو سو باونت يو ترو سو قدام من على درفيابر امبس حاسر على اونت نو اطفى ساعتن انكون انانت انغدي مرات ارغول انكون انانت منغست انكون يقرت يارغال مهرات يارغال سلازي اطفتنال وغنوج انديو ستنال ما يدرك نغر ادغنا مارون انديو انديو يقرب ماتشم باونت يهن يبدلناچو اوقن ادلم በእውነት ወገኖቼ እውነት እናንተ ለመበደል ለማሳዘን ብለን ያረግነው ነገር ይል እኛ ቢሳካልን ቢሆንልን ሐሳባችን ሌላ ነበር አዎ ያባይ ግድብል ታስጨርሱት ለያንዳንዳችን ግራውንድ ብላስ ብላስ ባን ቤት ሰርታችሁ ልታደሉን ያ ዳብ ባንኩ ስቴዲየም ራሱ እኮ በቃ ለምን ይጨርሱት ነበር ይገርም ነገር አ ቆጮ ቤት ለወስደው ይረባቸው ለራሳቸው ማይረባቸውን እኮ ለህብረተሰቡ ሊያድሉት ነበር ያው ከዚህ ቀጠኛውም ከከፈተኛውም ያው ህብረተሰቡ ጋር ያው አንድ ላይ የሚኖሩ አብታቦች ነው ነገር አ ይገርም ነገር እኮ ነው አባካቹ መቼም እናንተ ለመጉዳት እኮ ብለን አይደለም ደሞ አጠፋን አንድ ጊዜ ዓለም እንዳለቸው አይደለም እንዴ በደልን እስቲ ባለፈው ይቅርበሉን ከሚመጣው ጠብቁን አሁን ዋናው ያንንም ፋሽስት ማይክ የተባለ ሌባ ፍረንች እንዴት በቁጥጥር ስር እናውለዋለን ቢል ነው ደምን ምን ሆናለች እቺ ልጅ አንቺ አንቺ ሁሉም ነገር ትዝ ብሎኝ ነው እሺ ገንዘቤ ተወስዶ ክብሬና ጥጭሽ እንዴት ነው መሆነውን እሺ አረጋሽ ምን ተፈረጭ ከዚህ በኋላ ሚል ድምጽሽን በሰማ ህዝብ ውስጥ ገብቼ በልክ ጋርጄ ነው ማነሳለሽ መንገሽ አይደል ደም ይዋጣልን ከማጋ አ ምን ይበልልኝ ምን ትልስ ምን ይበልልኝ ይዋጣልን ነገር ማንን እኔ ሰው ከሲኑ ወጥራ ደግሞ ባሉት ተውት ግዴ እኔ ንዴቴን ዋጣልኩ ስብስብ ባረጋጋ ባሉን ተናምጡ ምን ይላል ሳማ ከተፈለጋ አው ቺ ደሞ ሳማ ምን ይሰራልሻለ ምን ሆነሃል መንገሻ አሁን እኔ ተነስቼ እንዲህ አርጄ በመታት እኮ መኪና እንደገጫት እኮ መልኳ ራሱ እኮ አይታወቀም ታዲያስ በሳማ ልብልብ ባርጃ ቀምሳታ ይዋጣልኛል አይደለች እንዴው በእውነት ይሄው ድህነት የጅህን ይስጥ የጅህን ይስጥ ድህነት ሌላ ምንም ምለ ነገር የለም አሁን እንዲ ሰብስቦም ያባላ ነዳ ነው አይደል አው አው እዳ የኛ ነው የኛ ነው እሺ ንዱና ያንቺ እዳ ነው እንዲ ሰበሰበን አይደል እዳ እዳ ባ ብድር ነው አይደል አው ብድር ነው አው ያንተ ምንድነው የኔ ከስንዱና የሺ የሱቀዳ አው ይከፈል ወፍጮ የኔ ቤት ነገሩ ስለኔ ይል ያንተም የወፍጮ ቤት አው አው ችግር የለም ምንም ችግር የለም ይከፈላል እ ይከፈላል ከታንተ ታሽ እንዴት ብለሽ አለችኮ ምን ሆነሽ ነው መከፈው ምን ሆነሃል መንገሻይ ቀን ሲወጣ እጃችን ሲረጥብ እንዴው ትርፍርፍ ሲል እንከፍላለን ገና ለገና በቃ ምንድነው አረታይ እንኳንኛ ቅጣ ዝምበል ዝምበል ምን ነው እንዴ ይሄን ያልማ አዳለብኝ ብያቴናል አረታይ ዝምበል በቃ እንዴ ዝምበል እንዴ ምን ነው ከዚህ ዓለም ላይ መኖር እኮ ምንም ብርቅ አይደለም እየተበደሩ እየከፈሉ እንኳንኛ ስሙ እንኳንኛ የአፍሪካ መንግስት እኮ እዳ ያመጡ እየከፈሉ እያሰረዙ እያስረዘሙ ነው የሚኖሩት አይደል በቃ እኛም ቢሆን አሁን እንዲያውም ተዛለች አረክ በቀደም ዜና ሰምታል ቴሌቪዥን ላይ የዳ ማስረዘሚያ ግዜ መጠየቂያ ሚል አይቻል ስለዚህ እሱን ማመልከቻ ግጥም አርገን ጽፈን ማስረዘሚያ እናስገባለን ለማን ነው ማመልከቻም ያመጡት ለኛ ማራዘሚያ ሌላ ዳ የለብን የናንተ አደም ያንጫጫ ወደ እናንተ ባመልከቻውን ከተታ ከዛ የኔና የተገኝ ቤተሰብ በራህም ያልቃል ማለት ነው አይደል አይሞትም አይሞትም እና ያንተን የተገኝ ቤተሰብ አይሞትም ለሰርጎ ብለን ከተገኝ ወፍት አላው አለ እሱ ይጋገራል እየተካፈለን እንበላለን ጭነን ይወሰርነው መኮረኒ ፓስታ ምናም እንደተደረደረን እሱን ያበሰልን አንድ ላይ እንበላለን ቀንስ ይወጣ አሃ ከከድር ጋር መጣው እሱን ያገነፈልን እንበላዋለን መኮረኒም አለ አ ትበላለህ አ ምን ታረጋለህ ምን
ካለ ህኩ መድሃኒ ዓለም ከረዳ እንዴ ለአነስተኛ እና ህጠቃቀነ ሶስተኛ ምን ማነስተኛ አረጋሽ መቄ ትጋሚ ለዛነት ነው ከበቃ አበዙ ታውንስ ዝም ማናነ ይጋፉ ብለና አለ በቃ ዝም ብሉ አረጋሽ መቄ ትገምከው ለምዶብኝ የለመደ የለመደ አፉ ብለኛ ለመደ አሁን መለሳል ቢየሳስል ምንም ፈገግበል አረ አንቺ ደሞ ሞዴል አደረክሽን ኮዛሪ ምን ነው ፈርናንዴዝ አንዴ ብቻሽ በለኝ በእናት ስለው በእናትስ በቃ አይደን ቡላችንንም ፈና በቃ እንቀምቅም እንዴ ትልቅ ሰው እኮ ነው እንደ ድሩ እየታወራለ እንዴ እንዴ ምን አጠፋው ምግብ እንብላና መጠጥ እንጠጣ ነው የሚባለው ፎ ወይኔ ቻማርኛ ቻማርኛ በቃ አንቺ ታስተምርኛለሽ እንዴ አይውለ የሰማኸውን አማርኛው ለማውራት አትሞክር ሰው ልታስቀይም ትችላለህ አንዴ ለነገሩ እነትሽ ነው አማርኛው እንዳበጁሽ አይደለች እንዴ አረ ኩዝም በየሳይ ቆዳ ነው እንጂ ፈረጅ ይመስለው ነገር ስራ በሙሉ ኳብሻ እኮ ነው እለ ፈረንጅ እለ ኩይ ፋቴ ነኝ እንዴ አታቂም እንዴ በላ አንተ ከሰሙ ብዙ ነገር ታወራለህ ለማንኛውም ከመሳፊት አንድ ደረስ ምን ልበት ቦታ ነው ሌላ ጉብኝት አው ኮሪያ ዘማቾች ግቢ እና ለልን በቃ ይሄ ታሎ ነው ምን ምን ነው አንቆይም አጭር ጉብኝት ብቻ ምን አደርገው እናን ቡሌ መጥለፍ ነው የምፈልገው እኮ ትበላለህ በዛው አንድ ድረስም በለና በትበላለህ እንዴ ምንድን ነው የማይገባሽ ግን አንቺ እና ማስረጃ ከሌለ ፖሊሶቹ አፍንጫቹ ዳስዋሉ ማለት ነው ምን ታረጋለህ እንዴ አሁን እሺ ምንድን ነው የሚሻለን እስቲ ሐሳብ አምጡ ፖሊሷ እኮ እኛ ምን ይሻደለንም ብላለች እኛ ፈልገን አንቀል ለፖሊስ መስጠት ነው እንዴ ቆይ እሺ ብናገኘውስ ባገኘው ወሮ መንገሻ አረ መንገሻ ዘልዝቄ ላሞራ ነው አስጋው መስጠው አረ እንደዚህ አናቱሪጥ ባጥቤ ነገር ነበር መጫወት ሆኔ በሆነ አቶ አፈታ አስበላ ይሄ ይሁዳ እኔ ግን ዘቅዝቄ ነበር መስቀል ምን መስቀል ብቻ ዘቅዝቆ በርበሬ አጥኖ ያቲማትም የመሰለ ፊቱን ወደ ግበት ነበር መቀየር ጋሽ ታገኝ ምን ነው ዝም አልክ አይ እኔ እኮ ዝም አላልኩም እንደው ችግሩን እኮ እሱንም ቢሆን አዋየተን አንብቶ ዝም የትዚ ምን አጠፋው እንዴ ዝበል ታገኝ አቤት ታገኝ አቤት አቤት አትበለኝ አታስፋል እኔ ግን ይበቃኛል ምኑ ዙረቱ ነው እንዴ እንደነገርሽኝ ከሆነ እኮ ያንቺ በደል ነው የሚብሰው ስም እንጂ ጫማሽን በነጻ ሰጥተሽ የትራንስፖርት ከፍለሽ ሻሻ ተሰርተሽ እንዴ በጣም እኮ ነው የሚያሳዝነው ይኸውልሽ ሰሚ ደግሞ ዛሬ በጫማሽ የለመደች ነገ ሱቅሽን ለመሸጥ ትደራደራለሽ ማለት ነው። እሺ ትንሽ ንረፍ። ለዘመናት አረፍን እኮ እንዴ ተሰርቶ ያለቀ ሀገር ያለን ይመስል እንቅልፍ ላይና እረፍት ላይ በረታን እኮ። ይኸውልሽ ዛሬማ ይሄን ጉዳይ ሳንጨርስ ማረፍ የሚባል ነገር የለም። ነይ በይ ልፈነዳ ነው። ፈንጂ ፈንጂ አዎ አንቺ ፈንድተሽ አጭበርባሪና ሌባ ከተቀጣ ዋጋ ከፍልሽ ማለት እኮ ነው። አዎ ስም እንጂ የድካማችንን ፍሬ የሚበሉት እኮ ልጆቻችንና የልጅ ልጆቻችን ናቸው። እኔ ሳልወልድ ለየትኛው ትውልድ ነው የማስበው? አየሽ ችግራችን እኮ ይሄ ነው። ለራስ ማሰብ ፈረንጆቹ ሰልቪሽ ይሉታል። ይሄንን ከዚህ መውጣት እኮ ነው ያቃተን። አንቺ ደክመሽ አጭበርባሪና ሌባ ከተያዘ ሀገራችን አረፈሽ ማለት እኮ ነው። በቃ አረፍት ነው ለሀገራችን። ለከተማ ነው እንዲምሰሪ ምን ነው አዘነብኩሽ በጣም እንዴ በእውነት
እንዲህ سنደማመጥ በጣ አምደስ ይላል አዎ ያ ነው ምን መፍቴ ያለው ፖሊሷ እኮ ህጉ አይደግፋችሁ ማለት ህጉ ካልደገፈን ምን ማረግ እንችላለን ካሉና አናቱን ተረክከዋለና አሃ ወንጀል እንደገና በወንጀል እንዴት ሆኖናል እንደዛማ አይሆንም ጭራሽ አዎ ለክ ነው ወንጀልን እንደገና በወንጀል ሳይሆን ምናርመው በህግና በስርዓት ነው እሺው ምንድነው መፍቴ ወስት ነገር ወስት እንደው መፍቴ ያላችሁ እኔ ከእናንተ አላውቅ ዴካላውክ ዝም በላ ለምን ኦ ያላቂ ሳሚ ንፍጥ ይለቀልቃል አሉ እኛ ከኛ የተሻለ ሰው ነው እንጂ ፈለግን ስቴፕ ባል ስቴፕ የሚያወራ ንግግር አንፈልግም በቃ ዞርላ እት ያርሚ ዱድ እንዴት ምን አባቴ አልግሽ ምን አባቴ አልግሽ አላውቅም ያለ እንዳዋቂ ማውራት ይፈልጋል አሁን ዋና ጉዳይ እሱ አይደለም ይቀድሙ ሐሳብ ጋሽ መግየ አንተ ሰውዬ እያማጣሽ ተኛ ለጀምበሩ ሰጥ ያባማላ አንተ እሱን አረማለሁ ብለህ እንደገና ለላስተቶስ ወድቃለ አጠፋው ምባሉ ጋሽ መግየ አጠፋው አይደለም አርማጠመጥከው እንጂ እንዴ ቅድም ከተባለ ዝም ማለት ነው ምን ይመራልህ ውሃ ቢወቅጡት እንቦጭ አለቻለምዬ ረዲያ ምን ልበል እንዴ አይነት እንከፍ ገጥሞኝ እኮ ነው ወጣቶች መላ የለም መፍቴ እዩ እኔ ጋር አንድ መፍቴ አለ እያንዳንዳችን በከተማችን ተሰማርተን ሁሉንም ቦታ በደም بنናስስና ከዛ ማይክን ይዘን ለፖሊስ መስጠት አይሻል እዚህ ደረበት ትንሽ ሳይሻል አይቀርም ጥቂት ግን እኔ የምለው እሱን ለመፈለግ እኮ የውሉ አበል ያስፈልጋል ለምሳሌ ቁርስ አለ ምሳ አለ ራት አለ ትራንስፖርት አለ ውሃ አለ ማን ሊከፍለው ነው የውሉ አበሉ እናንተ ናችሁ አከራተ ወጭ ማን ይከፍለዋል የጥንስሱ ወይም የነገሩ ዋና ባለቤቶች እናንተ ናችሁ አታድንኝ እኛ እኮ ነገሩ ከተፈላላ ከተፈላ ከተንተከተከ በኋላ ነው መጣ ነው አይ ችግር የለም የትራንስፖርት እንኳን በአንበሳ አውቶቡስ በህዝብ ትራንስፖርት እናረጋዋለን በዚያ እናረጋዋለን ማ እኔ አንየን በህዝብ ባስ መሄደው ስለዚህ ወረኛ እኔ አንገትሽ እንዳልቀነጥስልሽ እቺ ዝም ስላልነው እንዴ እንዴ ስለቻልሽ ነው እንዴ ተስቦሽን ጎትተሽ ከቤቴ ዘሰመጠሽ አንቺንሽ ልንገርሽ አዎ ተስቦሽ እኛን ያዘን አወጣንና ጎረቤቶቻችን በከልናቸው ተዋት ዝም አትላት እኛ እኮ መጀመሪያ የውጭን ጉድን ጨርስ ብለን ነው እንጂ የቤታችንማ በሰርክል ጠረጴዛ ቁጭ ብለን እንፈቷለን ትሰሚያለሽ ደሞ እንዴት ያለሽ ሁነቱን እኮ ነው መንገሻዬ እንዴ ሁነት ብላ ተስቦ ነው ያልከው ምን ተስቦ ብቻ የፈረንጅ ባራሳይት አንቺ እቺ ደሞ እዚ ፊት ሲሰጡሽ እንግዲህ አናት ላትጪ ይሄን እንግሊዘኛ ታኝኝ ብየሻለሁ አላልኩ ልክ እኮ ነኝ ባራሳይት እኮ ማለት ጥገኛ ማለት አይደለሽም ጥገኛ ለማለት ነው ሐሳብሽ ባራሳይት አልሽ አይባልም ምንድነው ታዲያ ጥገኛ ተለጣፊ እሱ ባራሳይት አይባልም የሚባል ፋራሳይት ፋራሳይት በቃ ይሄም ፋራሳይትሽንማ እናወራዋለን ፋራሳይት ደሞ ልንገርሽ አይደል ይሄ ፋራሳይት የሆነ ጥገኛ ይሄ ፈረንጅ ተስቦ ብቻ እንደው ተስቦ ይሄ ተስቦ እኮ ቅጠል በጥሰሽ አጨሰሽ በዳማ ከሴ ባሪት ደሞ በባህርዛ ክትባትም ካለ በክትባት ትገላገዋለሽ ይሄንን ፈረንጅ በምን ትገላገዋለሽ በመቅደስ አየህ እኛ ኢትዮጵያውያን ፍትህን ፈልጋለን ስለ ፍትህ አይደለም ለራሳችን በኮሪያ ጦርነት ስለ እውነትና ለተበደሉት ከጎናቸው ቆመናል ዋው ይገርማል በጣም አይግረም እቺ ምድር ጊዜ ይፈጀውናል እንጂ በማንኛውም ጊዜ ለግፈኞችና ለአጭበርባሪዎች አትመች እዛ ነው እንዴ ፖሊስ ሞያ ይመረጥሽ በርግጠኝነት ያባቶች ልጅ ነኝ ለማንኛውም ፖሊስነቴን በጣም ነው የምወደው ወደ ጉብኝታችን እንቀጥል ተቃቀኝ ጭንድመት የዝንጀሮ ቀጥ ላስመስላት ማን ነው አገን ዳንቻል ባራ እስኪ ለቀቀተና ምን እንደምታለጣኝ እንዴ ወንድም የሚያመኑ ነው ሀል ሌላ ነገር እኮ አይደለም በቃ ማንነቴን ብቻ ማሳየት ስለምፈልግ ነው ተቃቀኝ ለቀቀት ነይ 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 አንድ ነገር በቃ በቃ እንዴት ነሽ ደህና ደህና ነሽ የኔ ልጅ ማን ልበል አንቺ ከየት ነው የመጣሽው እኔ እቺ መታ ከሱቄ ጫማዬን የዘረፈችብኝ በራይድ ደግሞ ያስከፈለችኝ ምስኪን ሴት ነኝ ኩሽ አንቺ ነሽ እንዴ ኩሽ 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 ስንዱዬ ወይዬ አዎ ወይዬ
አፈር ልብላልሽ። አንቺ እኮ ጥሩ ሰው ነሽ። አዎ እናቴ። ፈልገሽ አፈላልገሽ ይዘሽልኝ መጣሽ አይደል? አፈልገሽ አገኘሽ። አለንዬ አገኘሽ። ጋሽ መንጌ ልሙትላችሁ፣ እኔ እናንተ ጠፍታችሁን ህብር ላይ ስፈልግ ግራ ቢገባኝ ያገኘኋቸው እኮ። ግራ ሲገባሽ ደወልሽና ግራ ገብቶኛል ነይ ያሉበትን አሳይ ብለሽ ደውለሽ ጠራሻት። አረ ልጅ ራሷን አሰጠት ብላ ይመጣችሁ። እኔ እናንተ ጠፍታችሁብኝ ስፈልግ እሷም ሰው ጠፍቶኝ ነው ብላ አንድ ላይ ተገጣጠምን፣ አንድ ላይ ያገኘናት። እኔው ልሙትላችሁ ነው እንዴት አይነት ነው ያደረው። እሷንም እዚህ ነው ያገኘኋት። እዚህ መሆናችሁን ደግሞ የነገረኝ ባለፈው እሷን ያደረሳት የራይድ ሹፌር ነበረ። ለስራ ፈልጌ ስደውልለት ጓደኛሽን እያደረስኳት ነው አለኝ። እኔ ደግሞ የትኛዋ ጓደኛ ነች ብዬ ስጠይቀው እቺ ድመት መሆኗን አልነገረኝም። ከዛ በራሱ መኪና ስከንፍ ከቻልኩለታ አምብሬን ተሰጡኛላችሁ አታሰጡኝ። አሁን እንግዲህ የተበዳይ ቡድን በጠቅላላ ሙሉ ገብቷል፣ ሳፊ ነው ማለት ነው። መጥቷል ሁሉም ሰው። ለምንድነው ዝም ብላችሁ እንደው ሁላችሁም የምታካልቡኝ? ገና ለገና ሰነዱ ደመ መራራራ ተብሎ እንደዚህ መቃረላለን። ሌላ ኮኔክሽንን እዚያው ሌላ ቡሻለ እንዲዚያውዚያው ጊዜ የለንም። እች ትንሽ ልጅ ያመጣችው መላ በጣም ትልቅ ነው። ወደ ጉዳያችን አበቃ። ይሄ ነው የአንቺ ጉዳይ። ኋላ ይታያል። ምን ትልቅ ታደርገዋለች? ምን ታወራለች? እኔ ግን የምታደርጉት ነገር ምንም ሊገባኝ አልቻለም። ግልጥ አልሆነልኝም። ሰነዱዬ፣ ወይ ብንነግርሽም አይገባሽም። ዝም ብለሽ አብረሽ እንጂ ዝም ብለሽ አብረሽ እንጂ በቃ ሌላ የለም እኮ መሰረታዊ ምን ምንድን ነው? ምንድን ነው? ምን ሆና ነው? ምንድን ነው ጋሽ መንጌ? ነገር ማየከ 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 ይኸውላችሁ አሁን በምጮህ አይደለም፣ መድኃኒዓለም እጃችን ላይ ጥሎታል። ይኸው በአባቶቻችን ሐውልት ስር ጣለው። ይሄ ነጭ ዛሬ ታሪክ ይሰራል ማለት ነው። ዝም በሉ። አንቺም የወንጀለኛ ተባባሪ ነሽ? ፈርናንዴዝ ምንድን ነው አልገባኝም። ማን ነው ፈርናንዴ? ፈርናንዴ አይደለም ስሙ፣ ማይክ ሌባው ነው። ዋት! ዝም በል። በባለፈው ቢሮ መታችሁ የከሳችሁት ሌባ ይሄ ነው? ይሄ እኮ ነው ህይወትን ብልሽሽት ያደረገው። እሱ ነው ገንዘቤን በልቶ የልጅነት ህልሜን የበላው። ይሄ ነው እንዲሁም ይዋጣል። እኔንስ ቢሆን እንጀራ በሚጥሚጣይን ጥርቅ አርጎ በልቶ ስልኬን ሰርቆ ተይዞ በቴክኒክ ስህተት ነበር ያመለጠው። አሁን ግን ተይዘሻል የቦሳሌ። ይሄ እኮ ሰማይና ምድሩ ያጋጨብን እኮ ሰውዬ እኮ ጉበት ፊት አተይ አስፈልገው ነገር ካለ ይገባለታል። አዎ እናት አለ። ይሄው ነው ደመኛችን፣ ያዥልን እንዴ። አይንዬ ይሄ ነው እንደ ሾሾ ይሰራሽ ይጀነዛ። አሁን በዚህ ሰዓት እንትን ይባላል እንዴ? አንተ እንሰማው እውነት ነው። ህዝባዊ ፖሊስ፣ ለምንድን ነው ይሄን ወንጀለኛ እያዘሽ ወደ ጣቢያ ማታደርሽን? መቼም እንደ ዛሬ ግዳይ ተጥሎ አያውቅም። አባቶቻችን ጠላትን ድል ነስተው መታሰቢያቸው በቆመበት በዚህ ስፍራ ይሄን ነጫጭባ ሶላቶ ሌባ በቁጥጥራችን ስር አዋል። ቆይ ፈርናንዴዝ ልበልህ ወይስ ማይክ? እንደፈለግሽ በቃ። እንዴ አንዴ ተበሏል፣ በቃ ላሽ በሉ። ትሰማለህ? ይሄ የኢትዮጵያውያን ምድር ነው። ለማንም ለአጭበርባሪና ለሌባ ማይመች ምድር። እኔ ደግሞ የአባቶቼ ልጅ ነኝ። እሺ ፖሊስነቴን እንደምወደው ነግሬ ነበር አይደል? እንደዚህ አይነት ግዳይ ሲጣል ከዚህ የተሻለ ደስታ ነው የሚመጣው። እጆረ ላይ ተነስ ተነስ።